የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምህረት በእያላችሁ በት ሆናችሁ ይህንን ትምህርት ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር የምትከታተሉ ሁላችሁ በወድደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ እንደምታስታውሱት ከዚህ በፊት በነበረን የዚህ ተከታታይ ትምህርት የመጨረሻ ክፍለ ጊዜ በትምህርት ሃይማኖት ጥናታችን ሁለተኛ አንቀጽ ሆኖ ያገኘ ነውን የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን የሚለውን አንቀጽ ዝርዝር ሁኔታ እና ትምህርት ተመልክተናል በዚህ አንቀጽ ውስጥ አንደኛ የአብ አንድ ልጅ የሆነ ክርስቶስ ጌታ የሆነ መሆኑን ነው የተመለከት ነው የአባ አንድ ልጅ ነው እርሱ ጌታ ነው እርሱ ክርስቶስ ነው እንግዲህ ባለፈው በነበረን ጊዜ የተመለከት ነው ሶስተኛውን ነጥብ የሁለተኛውን አንቀጽ ሶስተኛውን ነጥብ ነው በኢየሱስ ክርስቶስ እናምናለን የሚለውን ሀይለ ቃል ነው መነሻ አድርገን ተምረን የነበረው እንደምታስታውሱት ኢየሱስ ጌታ እንደሆነ የአብ አንድ ልጅ እንደሆነ ክርስቶስም እንደሆነ እንደ እግዚአብሔር ቃል መረዳትና መገንዘብ እውቀት ከመሆን ስለ ኢየሱስ ክርስቶስ ያለንን ግንዛቤ ከማሳደግ ና ከፍ ከማድረግ አልፎ ለዘላለም ህይወት የሚሆን ብቸኛ የምስራች መሆኑን ጭምር አበክረን ተመልክተናል በዮሐንስ ወንጌል ምዕራፍ የመጨረሻው አንቀጽ ላይ ተጽፎ እንደምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራትን እንዳደረገ ወንጌላዊ ቅዱስ ዮሐንስ ከነገረን በኋላ ነገር ግን ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ህይወት ይሆንላችሁ ዘንድ ይህ ተጻፈ በማለት ጌታችን ኢየሱስ ክርስቶስ ያደረገውን ነገር ይህንንም አድርጓል ይህንንም ሰርቷል የሚል የታሪክ ማስረጃ ለመተው ሳይሆን ያንን ማድረግ የቻለው ጌታ ኢየሱስ የህያው እግዚአብሔር ልጅ መሆኑን ክርስቶስ መሆኑን ሰዎች እንዲረዱ ይረዳል ተብሎ የታመነባቸውን የተወሰኑ ነገሮች እንዲሁ ለዋቤነት ወይም ደግሞ ለናሙናነት ወይም ለምሳሌነት እንዳነሳና እንደጠቆመ ነው የነገረን ስለዚህ ኢየሱስ እርሱ ክርስቶስ ነው የሚለው ትምህርት ትምህርት ብቻ አይደለም ህይወት ነው ጌታ ኢየሱስ ክርስቶስ ዮሀንስ ወንጌል ምዕራፍ 17 ቁጥር 5 ላይ ተጽፎ እንደምናገኘው የተናገረው ነገር ይህንኑ እውነትም የሚያረጋግጥ ነው እውነተኛ አምላክ የሆንከውን አንተንና የላከውን ያውቁ ዘንድ ይህች የዘላ አለም ህይወት ናት ነ ያለው ይህንን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው እግዚአብሔር አብ ልኮት ወደዚህ ዓለም እንደመጣ ኢየሱስ የአብ ልጅ እንደሆነ ኢየሱስ እርሱ ክርስቶስ እንደሆነ ኢየሱስ እርሱ ጌታ እንደሆነ ወንጌሉ በገለጠው መንገድ ወንጌሉ በገለጠው መጠን ወንጌሉ ባሳየው መጠን ወንጌሉ በገለጠው ባስተማረው ባሳየው መጠን መረዳት ከሞት ወደ ህይወት የሚያሻግር የህይወት ብርሃን እንደሆነ ጌታችን ኢየሱስ ክርስቶስ አጠር ባለ ቋንቋ ግልጽ ባለ ቋንቋ ይህች አለም ህይወት ናት በማለት መናገሩ መስተዋል ይኖርበታል ስለዚህ የጌታችን የኢየሱስ ክርስቶስን ጌትነት እናውጃለን ደስ ብሎን ኢየሱስ የህያው እግዚአብሔር ልጅ የሆነ ክርስቶስ የሆነ ጌታ ነው ይህንን እንዲህ በማመናችንና በመረዳታችን እውቀት ግንዛቤ መረዳት ብቻ ሳይሆን ይህንን በመረዳት ይህንን በማመን ይህንን አሜን በማለት ወደሚገኝ የህይወት ብርሃን ተሻግረናል ይሄ ብቻውን የዘላለም ህይወት ነው እንግዲህ ባለፈው በነበረን ጊዜ የተመለከት ነው ይህንን የሁለተኛ አንቀዝ ሶስተኛ ነጥብ ነው ኢየሱስ እርሱ ክርስቶስ መሆኑን ማስረዳት ስለዚህ በዚያ መልእክት ኢየሱስ እርሱ ክርስቶስ እንደሆነ በመረዳት ይሄንንም አሜን በማለት የዘላለም ህይወት ባለቤት እንደሆናችሁ በማመን እግዚአብሔርን ስለ እናንተ ይህንን አሜን ስለምትሉ ሰዎች በማመስገን ወደ ቀጣዩ ና ወደ ዛሬው የመልእክት ክፍል እሻገራለሁ የዛሬው የጥናታችን ክፍል ሶስተኛው ነጥብ ነው ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ አባቶች ወይም ደግሞ የአትናቴዎስ ቀኖና ተብሎ በሚጠራው ቀኖና ከእግዚአብሔር ቃል በተወሰደ አስተምህሮ በሶስተኛው አንቀጽ ላይ የተቀመጠውን ትምህርት ነው የምንመለከተው ሶስተኛው ነጥብ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ የተፈጠረ ያይደለ የተወለደ በመለኮቱ ከአብ ጋር የሚተካከል ይላል ይህንን ዘርዘር አርገን ስንመለከተው ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ በማለት መገኛው እግዚአብሔር አብ የሆነ ከአብ የተገኘ እውነተኛ ብርሃንና እውነተኛ አምላክ ነው በማለት ጌታ ኢየሱስ ክርስቶስ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ መሆኑን ያስገነዝባል በዚሁ አንቀጽ ሌላኛው ሁለተኛው ነጥብ የተፈጠረ ያይደለ የተወለደ እንጂ ይላል ፍጡር አይደለም ከፈጣሪ አምላክ ከሆነ ጌታ ከሆነ ልዑል ከሆነ ከእግዚአብሔር ተወለደ ተወለደ እንጂ አልተፈጠረም ፍጡር አይደለም ይለናል ስለዚህ የአብ ልጅነቱን ከአብ የተወለደ መሆኑን ያስገነዝበናል ይኸው ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘው አምላክ የተወለደ እንጂ ያልተፈጠረው ጌታ ጌታችን ኢየሱስ ክርስቶስ በመለኮቱ ከአብ ጋራ መተካከሉን በመለኮቱ በአብ መጠን በአብ ሁኔታ መኖሩን ያስገነዝባል እንግዲህ መገኛውን ልደቱንና ከአብ ጋራ የተካከለ ክብር የተካከለ ማንነት በመለኮቱ ያለው መሆኑን ያረጋግጣል በመለኮቱ የሚለውን በደንብ ማስተዋል ያስፈልጋል ምክንያቱም ጌታ ኢየሱስ ክርስቶስ ስጋን የተዋሃደ ከቅድስት ድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው የሆነ ሰውም አምላክም የሆነ ጌታ ስለሆነ ከአብ በተወለደበት ልደቱ ከአብ በተገኘበት ማንነቱ ከአብ ጋር እኩል ነው በመለኮቱ ደግሞ ስጋዌው ከሰው ጋራ የሚተካከል ሰው እንዳደረገው እንዲሁ ስለዚህ በመለኮቱ ከአብ ጋር ይተካከላል ይህንን እውነት ነው የያዘው ሶስተኛው አንቀጽ በዚህ ሶስተኛ አንቀጽ ውስጥ ያለው መልእክት ሰብሰብ አርገን ስንመለከተው ከአብ የተገኘ ወይም የተወለደ እና ከአብ የተገኘውና የተወለደው ኢየሱስ ከእግዚአብሔር አብ ጋር የተካከለ ክብር ያለው መሆኑን ማሳየት ነው በሦስተኛው አንቀጽ ውስጥ ያለው መልእክት ጠቅላላ ይዘት ይህንን ይመስላል ጌታችን ኢየሱስ ክርስቶስ ህልውናው? ማንነቱ መጀመሪያ የሌለው አልፋ ና ኦሜጋ የሆነው አምላክ እንደሆነ ማስተዋል ተገቢ ነው ይሄ ጌታ እግዚአብሔርን በፍጹም ማንነቱ ከማንም በተለየ ሁኔታ መግለጥ የቻለ በዕብራውያን ምዕራፍ አንድ ቁጥር ሶስት ላይ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ተብሎ የተነገረለት የክብሩ ነጸብራቅ ማለት ለምሳሌ በሰማይ ላይ ወይም እንዲህ በከፍታ እኛ በተለምዶ ሰማይ በምንለው ሁኔታ ከምናየው የፀሐይ ክበብ የሚፈነጥቅ ብርሃንና ሙቀት ወደኛ እኛ ህይወት እንደሚመጣ ከማይታይ አምላክ ካልታየ አምላክ ከተገለጠ አምላክ ተነስቶ መንጭቶ ወደኛ ማንነት የፈነጠቀ እግዚአብሔርን በእኛ መካከል በትክክለኛ ገጽታው በትክክለኛ ማንነቱ የገለጠ ብርሃን ነው ክርስቶስ የባህሪው ትክክለኛ ምሳሌ ይለዋል ትክክለኛ ማለት ወደረኛ የሚመጥን እሱን የሚመስል እሱን የሚያህል እሱን የሚያሳይ እሱን የሚገልጥ የማይታየውን ማየት ለማይችል የሰው ህሊና በሚታይ ምሳሌ ቅርብ እንዲሆን ሆኖ በቀደሙትም አባቶች በዚህ ምሳሌያዊ አገላለጥ ሲገለጥ የምናየው የእግዚአብሔር አብ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ የሆነ የክብሩ ነጸብራቅና የባህሪው ትክክለኛ ምሳሌ የሆነበት ማንነቱ ደግሞ ከቀዳማይ ልደቱ ጋር የሚገናኝ መሆኑን እናያለን ዕብራውያን ምዕራፍ አንድ። ቁጥር 3 ላይ ያለውን ኃይለ ቃል የክብሩ መንጸባረቅ የባህሪው ምሳሌ ትክክለኛ የምሳሌ የሚለውን ኃይለ ቃል የሚመስል በቆላሲስ ምዕራፍ አንድ ከቁጥር 15 ጀምሮ ያለውን ቃል ከዚሁ ጋር አንድ ላይ ብናየው መልካም ነው እርሱ የማይታይ አምላክ ምሳሌ ነው በሰማይ ላይ ባሉ ከዋክብት በምድር ላይ በምናያቸው ፍጥረታት ፈጣሪን መመሰል ነውር እንደሆነ ኃጢአትም እንደሆነ ውድቀትም እንደሆነ አስርቱን ትእዛዛት እግዚአብሔር በሰጠበት በኦሪዘ ጻት ምዕራፍ 20 ላይ አንድም ምሳሌ በርሱ ቅርጽ በርሱ አምሳል ታስቦ እንዲሰራ ፈቃዱ ያይደለ መንፈስ የሆነው እግዚአብሔር ግን በምድር ላይ የሚገልጠውን የሚያሳየውን ብቸኛው የክብሩ መንጸባረቅና የባህሪው ምሳሌ የሆነውን ኢየሱስ ክርስቶስን እንደገለጠው እናያለን ይሄ ጌታ የማይታይ አምላክ ምሳሌ ነው ይላል ቁጥር 15 ላይ የሚታዩትና የማይታዩት ዙፋናት ቢሆኑ ወይንም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይለ ሁሉ በእርሱ የተፈጠረው ከፍጥረት ሁሉ በፊት በኩር ነው ማለት የመጀመሪያ ነው ማለት ነው ከታች ከተመዘገበው ጋራ እግረ መንገዴን አንድ ላይ ባነበው ደስ ይለኛል ምክንያቱም ኢየሱስ ፍጡር ነው ፈጣሪ አይደለም በአብ ክብር መጠን አይደለም የሚል አስተምህሮ ያላቸው በተሳሳተ መንገድ ክርስቶስን የሚሰብኩና የተረዱ ቤተ እምነቶችም ሆነ የእምነት ክፍሎች ይሄንን ጥቅስ ኢየሱስ መጀመሪያ የተፈጠረ ፍጡር ነው ለሚለው ሀሳባቸውና ትምህርታቸው እንደ ድጋፍ ሲጠቀሙበት ስለምናይ እግረ መንገዴን የዚህን አንቀጽ ሙሉ ሀሳብ መረዳት እንድትችሉ ቀጥዬ ባነበው ደስ ይለኛል በእርግጥ ወደዚህ ጥቅስ የመጣሁበት ዋና ምክንያት ኢየሱስ የእግዚአብሔር አብ የባህሪው ትክክለኛ ነጸብራቅ ትክክለኛ ምሳሌ የማይታይ አምላክ ምሳሌ መሆኑን የሚያሳይ የእግዚአብሔር ቃል ሆኖ ስላገኘሁት ነው የሚታዩ የማይታዩ ዙፋኖች ቢሆኑ ጌትነት ቢሆን አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል በእርሱ ነው የተፈጠሩት እርሱ ከነዚህ ሁሉ በፊት በኩር ነው ይቀድማል በእርግጥ ነው የሚለው ቋንቋ ወይም ቃል የመጀመሪያ የሚል ትርጉም ያለው ቢሆንም ግን የሚያሳየው ወይም የሚያስተላለፈው መልእክት የቀደመ የመጀመሪያ የሚል ብቻ አይደለም። በእግዚአብሔር የተመረጠ የተወደደ የተባረከ የሚልም ትርጉም አለው ለምሳሌ በኦሪዘ ፀዓት ምዕራፍ 20 ቁጥር 23 ላይ እግዚአብሔር እስራኤልን በተመለከተ ያለውን ማስታወስ ለዚህ ማስረጃ ይሆናል እስራኤል የበኩር ልጄ ነው ይላል ይገዛልኝ ዘንድ ልጄን ልቀቅ አልሁህ ይላል ሙሴን ወደ ግብፅ ሲልከው ህዝቡን እንዲለቅ በሙሴ አማካኝነት እግዚአብሔር መልእክት ሲያስተላልፍ እስራኤልን በተመለከተ እንግዲህ እስራኤል ማለት ህዝበ እግዚአብሔር የሚል ትርጉም ያለው ቃል ነው ህዝበ እግዚአብሔር ማለት ነው። እስራኤል የያዕቆብ ተለዋጭ ስም ነው ወላጆቹ ያወጡለት ስም ያዕቆብ ነው እግዚአብሔር ስሙን ቀይሮ እስራኤል ትባላለህ ካለው በኋላ የያዕቆብ ተለዋጭ ስም ሆኖ እስራኤል የሚለው ቃል ሲጠራ እናያለን እስራኤል ማለት ያዕቆብ ማለት ነው እስራኤል ማለት ያዕቆባውያንን ጠቅላላ ህዝበ እግዚአብሔር የተባለውን ጠቅላላ የሚያመለክት ቃል ነው እንግዲህ ወደ ያዕቆብ ግለ ታሪክ ስንሄድ እንደምናስታውሰው የእናቱን ማህፀን በመክፈት ቀድሞ የወጣ በኩር አይደለም የእርሱ ታላቅ ወንድም ኤሳው መንትያ ሆኖ ከያይቆብ ጋር አንድ ጊዜ የተጸነሰና የተወለደ ቢሆንም የእናቱን ማህፀን በመክፈት በተፈጥሮ ስርዓት እና እንደ አይሁድም ባህል የበኩር ልጅ ተብሎ የመጠራት መብት ያለው ሆኖ የተገኘው ኤሳው ነው ያዕቆብ ሁለተኛ ልጅ ነው በኩር አይደለም በማንነቱ ግን ከእግዚአብሔር ጋር በነበረው ግንኙነት ከእግዚአብሔር ጋር ባደረገው ትግል እግዚአብሔር በፈቃዱ ስሙን ሲቀይርለት ያዕቆብ ከእናቱ ማህፀን በመውጣት የመጀመሪያ ልጅ ባይሆንም በእግዚአብሔር የተመረጠ ከአባታቸው ከይስሐቅ ልጆች ተቀዳሚ ሆኖ ቡራኬን የተቀበለ በኩር ሆኖ ተገኝቷል በኩር የሚለው ቃል ማህፀንን ለሚከፍት የመጀመሪያ ልጅ ብቻ የሚሰጥ ስያሜ አይደለም በእግዚአብሔር የተመረጠ የተወደደ የተባረከ ያንን የበረከት ስር ወግንድ የሚያስቀጥል በእግዚአብሔር የተለየ ሁኔታ ስፍራ ያገኘ ማንነትንም ያሳያል ወደ ተነሳውበት በቆላሲስ መልእክት ላይ ወደምናገኘው መልእክት ስመጣ በአጠቃላይ ፍጥረት ጠቅላላ በክርስቶስ መፈጠሩን ይነግረናል እርሱ ደግሞ ከፍጥረት ሁሉ እሱ ከፈጠረው ከሚታየው ነገር ሁሉ በኩር ነው ቀድሞ የነበረ ነው በእግዚአብሔር የተወደደ የተመረጠ ነው ከዛ ባሻገር ብኩርናን ከፍጥረት ጋራ ማያያዝ ካለብንና ይሄ ቃል ከፍጥረት ጋር ይገናኛል ማለት ከቻል ደግሞ ከየትኛው ፍጥረት ጋራ ተገናኝቶ እርሱ በኩር ተብሎ እንደተጠራ ቀጣዩ ሀረግ ያሳየናል ሁሉ በእርሱ ለእርሱ ተፈጥረዋል እርሱም ከሁሉ በፊት ነው ይልና ሁሉም በእርሱ ተጋጥሟል እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው እርሱም በሁሉ ፊተኛ የሆን ዘንድ መጀመሪያ ከሙታንም በኩር ነው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማያት ያሉትን ሁሉ ለእርሱ እንዲያስታርቅ ፈቅዷልና ይላል አጠቃላይ ፍጥረትን በተመለከተ የሚታይ የማይታይ ዙፋናት ቢሆኑ ስልጣናት ቢሆኑ ጌትነት ቢሆን አለቅነት ቢሆን በሰማይና በምድር ያሉት ሁሉ በእርሱ ተፈጠሩ በማለት በሰማይም በምድርም ያሉት ጠቅላላ በእርሱ መፈጠራቸውን እናያለን ሁሉ በእርሱና ከእርሱ የተነሳ ለእርሱ እንደተፈጠረም ይነግረናል እርሱ ከፍጥረት ሁሉ በፊት በኩር ወይም ፊተኛ መሆኑንም ይነግረናል ይሄን ካለ በኋላ ጌታ ኢየሱስ ክርስቶስ በኩር የተባለበት ፍጥረት ምን አይነት ፍጥረት ነው ጌታ ኢየሱስ ክርስቶስ ሁለተኛው አዳም መሆኑ መረሳት የለበትም በሉቃስ ምዕራፍ አንድ ቁጥር 35 ላይ የጌታችን የኢየሱስ ክርስቶስን መጸነስና መወለድ በተመለከተ መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ባበሰረበት ጊዜ ወንድ ስለማላውቅ ይሄ እንዴት ይሆናል ብላ በተመዋገተችበት በዚያው ሰዓት ቁጥር 35 ላይ እንደተጻፈው መንፈስ ቅዱስ ወደ አንቺ ይመጣል የልዑልም ኃይል ይጸልልሻል ወይም ይጋረድሻል ከዚህም የተነሳ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት ቅዱስ የሆነ የእግዚአብሔር ልጅ ከመንፈስ ቅዱስ አሰራር የተነሳ ከእርሷ እንደሚወለድ ይህንን ብስራት መናገሩን እናያለን ከዚህ የጌታችን የኢየሱስ ክርስቶስ የመጸነስ ስጋ የመሆን ወደ ዓለም የመምጣት የመጀመሪያ ምዕራፍ ተነስቶ ጌታ ኢየሱስ ክርስቶስ ሰው ሆኖ የሚገለጥበት የስጋዌ ምስጢር ስለተከናወነ ቃል ስጋ ስለሆነ ጸጋና እውነትን ተሞልቶ በእኛ ስላደረ ጌታ ኢየሱስ ክርስቶስ በዚህ ሁኔታ ወደ ዓለም ከመጣበትና ከገባበት ጊዜ ጀምሮ ሌላ ማንነት ነው ሁለተኛ አዳም ነው ሮሜ ምዕራፍ አምስት ላይ እንደተጻፈው ሁለተኛ አዳም ነው ሌላኛው አዳም ነው ከመጀመሪያው አዳም የተለየው አዳም ነው ይሄ ሁለተኛ አዳም ኢየሱስ ክርስቶስ እንደ መጀመሪያው አዳም በምድር ላይ የሚንቀሳቀስ የሚኖር ሆኖ ቢገለጥም ኃጢአትን ባላወቀ ማንነቱና በፍጹም ቅድስናው ሲጸነስም መንፈስ ቅዱስ ካደረገው ከለላና ጥበቃ የተነሳ የኃጢአት ዝንባሌም የኃጢአት ፍሬም ያልታየበት ፍጹም ቅዱስ ሆኖ ነው የተገለጠው የኖረው ይሄ ጌታ ስለ ኃጢአታችን ተሰቀለ ሞተ ሞትን ድል አድርጎ ተነሳ ትንሣኤው ከዚህ በፊትም በነበረን ትምህርት በተደጋጋሚ እንዳስታወስ ነው የክርስቶስን ጽድቅ ኃጢአት አልባነት ነውር አልባነት ቅድስና ንጽህና ያረጋገጠ ነው በኃጢአተኞች እጅ ሰቅለው ገደሉት እግዚአብሔር ግን የሞትን ጣራ ፍቶ አስነሳው ምክንያቱም ቅዱስህ መበስበስን ያይ ዘንድ አትሰጠውም ተብሎ ተጻፈ ጌታ ኢየሱስ ክርስቶስ ቅዱስ ስለሆነና ኃጢአት ስለሌለበት ኢየሱስ ክርስቶስ ሞት እንድላርጎ ተነሳ ኤፌሶን አንድ 20 ላይ እንደተጻፈው እግዚአብሔር እርሱን ካስነሳው በኋላ ክርስቶስን ከፍ ባለ ስፍራ በቀኙ አስቀመጠው እርሱን በቀኙ ሲያስቀምጠው ከኃይላት ከስልጣናት ከጌትነት ሁሉ በላይና በዚህ አለም ብቻ ሳይሆን ይመጣ ዘንድ ባለው አለም ከሚጠሩት ሁሉ በላይ የሆነውን ስም ሲሰጠው በርሱ ባደረገው ስራ የብርታቱ ጉልበት ይታያል ይላል ቆላሲስ ላይ ተጽፎ ከምናየው ጌትነት ሀይል ስልጣን ዙፋን ከሚለው ጋር ይህንን አንድ ላይ በደንብ እንመልከተው ከምን ጋር እንደተያያዘ ኢየሱስ ክርስቶስ ተነስቷል ከሙታን እርሱ ከሙታን ተነስቷል ብቻም ሳይሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል አሮጌው ነገር አልፏል ኢየሱስ በዚህ ማንነቱ በኩል ሞትን ድል አድርጎ ስለተነሳና በክብር ወደ አባቱ በመሄድ በከፍተኛው ስፍራ በአብ ቀኝ ስለተቀመጠ ከኃይላት ከጌትነት ከስልጣናት ሁሉ በላይና በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው አለም ከሚጠራው ስም በላይ ሆኖ በክብር ሲገኝ የእርሱ ትንሣኤ ባስገኘው ትንሣኤ እርሱ የትንሣኤያችን በኩር እኛ ደግሞ ተከታይ ሆነን የምንነሳ ራሳችን በአብቀኝ ሆነ እሱ ባለበት ዛሬ በእምነት የምንኖር አዲስ የሆነው በዚህ ማንነት የተበጀው የተሰራው መቅደስ የላይኛው ክፍል በከፍተኛ ስፍራ ያለ የትንሣኤ በኩር መሆኑን ነው የሚያሳየው ከሁሉ በፊት በኩር ነው ብሎ ሲናገር እዚህ ቆላሲስ መልእክት ላይ የምናየው ብኩርና ኦሪዝ ፍጥረት ላይ ያሉ ፍጥረቶች ሲፈጠሩ ከነበረበት ሁኔታ ጋር ሳይሆን ጌታ ኢየሱስ ወደዚህ ዓለም ከመምጣቱና ሞትን ድል አድርጎ ተነስቶ የትንሣያችን በኩር ሆኖ እኛ ተከታይ ሆነን በአዲሱ ተፈጥሮ አዲስ ፍጥረት ሆነን ሞትን ድል ካደረገው ከጌታ ጋር ተቆጥረን ባለንበት ሁኔታ ውስጥ እሱ በኩር ሆኖ የመጀመሪያ ሆኖ የተንሳያችን በክሮኖ ነው ከመታየቱ ጋር ነው የሚገናኘው ይሄ ኦሪ ፍጥረት ላይ ካለው የፍጥረት ስርዓት ጋራ የሚገናኝ አይደለም ከዛ ጋር ካገናኘ ነው እኛው ካገናኘ ነው የሚገናኘው እነዚያ ሁሉ ሲፈጠሩ እሱ አካላዊ ቃል ስለሆነ ዮሐንስ በወንጌሉ የመጀመሪያው አንቀጽ ላይ በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበር ራሱም ቃል እግዚአብሔር ነበር ከሆነው አንዳችስ እንኳ ያለ እርሱ አልሆነም በማለት የሆኑ ፍጥረታት በእግዚአብሔር የተከነወኑ ክንውኖች ጠቅላላ በእርሱ ቃልነት ስለተከናወነ ያለ እርሱ ምንም ነገር ስላልተፈጠረ እርሱ በቃልነቱ ስልጣን ይሄን ከማድረጉ ጋራ ልናገናኘው ልናያይዘው እንችላለን በዚህ መጠን ካሰብን በእግዚአብሔር የተመረጠው በኩር የሆነው ጌታ እጅግ የተባረከው ክርስቶስ ቅዱስ የሆነው ከቅድስት ድንግል ማርያም የተወለደው የህያው እግዚአብሔር ልጅ እርሱ ጌታችን በአብ የተመረጠው ነው በአብ የተወደደው ነው በአብ የተባረከው ነው ለሚለው የወንጌል እውነት ይህን ቃል ምስክር ልናደርገው እንችል ይሆነ ከዛ ውጭ ግን ሳንቆነጽለው ቆንጥረን ሳናወጣው አንቀጹን እንኳ በስርዓት ስንመለከተው ከየትኛው ተፈጥሮ ጋር እንደሚገናኝ ያሳየናል ይህንን በተመለከተ ደግሞ የእግዚአብሔር ቃል ምስክርነት አለን ደግም ያነበዋለሁ እርሱ የማይታይ አምላክ ምሳሌ ነው የሚታዩትና የማይታዩ ዙፋናት ቢሆኑ ጌትነት ወይንም አለቅነት ወይንም ስልጣናት በሰማይም በምድርም ያሉት ሁሉ በእርሱ ተፈጥረዋል ከፍጥረት ሁሉ በፊት በኩር ነው ሁሉ በእርሱና ለእርሱ ተፈጥሯል እርሱም ከሁሉ በፊት ነው ሁሉም በእርሱ ተጋጥመዋል ሁሉ በእርሱ ተጋጥሟል ምን ማለት ነው ሁሉ በእርሱ ተጋጠመ የትኛው ነው በእርሱ የተጋጠመው እርሱ የማእዘን ራስ የሆነለት የተጋጠመ ህንፃ የተጋጠመው የእግዚአብሔር መቅደስ የትኛው ነው ኤፌሶን ሁለት ላይ ያለው ቃል ይሄንን እውነት ያበራልናል ከቁጥር 20 ጀምሮ አነበዋለሁ በሐዋርያትና በነባያት መሰረት ላይ ታነጻችኋል የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው በርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል በርሱ የተባለው በኢየሱስ ክርስቶስ ነው ህንፃ ሁሉ ይላል እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይለ ህያዋን አለቶች የሆን እኛ ኢየሱስ ክርስቶስ ማእከል ሆኖ ከተለያየ አቅጣጫ መተን በእርሱ ተጋጥምን ለእግዚአብሔር ቅዱስ ቤተ መቅደስ ለመሆን አብረን በመንፈስ እንሰራለን መንፈሳዊ ነው ጉዳዩ ትከሻ ለትከሻ የመጋጠም አንድ ላይ የመገጣጠም ስራ አይደለም መንፈሳዊ ነው መንፈሳዊ ቤት የመንፈስ ቅዱስ ማደሪያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ ስድስት ላይ እንደነገረን ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁ ምን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩ በማለት ምዕራፍ 6 ቁጥር 19 ና 20 ላይ እንዳለው ይሄ የእኛ አካል የመንፈስ ቅዱስ ማደሪያ ነው በጌታ በማመናችን እርሱ ማእከል ሆኖ ከተለያየ አቅጣጫ መተን በመገጣጠማችን መንፈሳዊ ቤት ለመሆን ተሰርተናል በእርሱ እንዲ ተገጣጥመን መንፈሳዊ ቤት ለመሆን ደግሞ በመንፈስ አብረን እንሰራለን እናድጋለን የዚህ የህያው እግዚአብሔር መቅደስ የሆነ አዲስ ተፈጥሮ አዲስ ማንነት አዲስ ህይወት የህያዋን አለቶች ስብስብ የሆነ አዲስ ማንነት በኩር ነው የመገናኛው የመገጣጠሚያው የማእዘን ራስ የሆነ ድንጋይ ነው ይህንን ቅዱስ ጴጥሮስ በዚሁ መጠን ደግሞ ይነግረናል እሱንም ባነባው ደስ ይለኛል አንደኛ ጴጥሮስ ምዕራፍ ሁለት ከቁጥር አራት ጀምሮ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ህያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ህያዋን ድንጋዮች ሆናችሁ የግዑዙ ድንጋይ ሳይሆን የሚፈለጠው የሚጠረበው ድንጋይ ሳይሆን ህያዋን አለቶች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋይት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ መንፈሳዊ ቤት ለመሆን ተሰሩ ይላል ይሄ መንፈሳዊ ቤት ይሄ መንፈሳዊ ማንነት አዲስ ተፈጥሮ እግዚአብሔር ሰማይና ምድረን ሲፈጥር ከከፈለው ዋጋ በላይ ዋጋ የከፈለበት አዲስ ተፈጥሮ በደሙ የሆነ የኃጢአት ማስተስሪያን አቅርቦ የፈጠረን አዲስ ተፈጥሮ መሆኑን እናያለን ይህንኑ እውነት ኤፌሶን ምዕራፍ ሁለት ላይ ካለው ቃል ጋር በማያያዝ የበለጠ እንረዳዋለን ኤፌሶን ምዕራፍ ሁለት ከቁጥር አንድ ጀምሮ ያለው ላምብበውስ ከቁጥር አስር በበደላችሁና በኃጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው ባየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን እንደ ሌሎቹም ደግሞ በፍጥረታችን የቁጣ ልጆች ነበርን ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን በጸጋ ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ቁጥር 10 ላይ ይሄ መልእክት ይሰመርበት እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠር በክርስቶስ የሆንን እኛ አዲስ ፍጥረት ነን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጥረናል ሐዋርያው እናንተና እኛ እያለ በአየር ላይ ከሚሰራው መንፈስ አለቃ ፈቃድ ይመላለሱ የነበሩ በኤፌሶን ላይ የኖሩ አሁን ግን በእግዚአብሔር ምህረት የክርስቶስ የሆኑትን ከአሕዛብ ወገን የነበሩትንና አይሁድን በሚወክል ሁኔታ ደግሞ ራሱንና ያንን የእግዚአብሔር ወገነን ብሎ ግን የስጋውንና የልቡን ፈቃድ በመፈጸም በእግዚአብሔር ላይ አመፀኛ የነበረውን እንዴት እንዳዳነ በምህረቱ ባለጠጋ የሆነው እግዚአብሔር ለሁለቱም ለህዝብም ለአሕዛብም እንዴት ቸርነት እንዳደረገ ማንም እንዳይመካ ከስራ እንዳልሆነ ከወደደን ከትልቅ ፍቅሮ የተነሳ በበደላችን በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ጋር እንዴት ሕይወትን እንደሰጠን እንዴት እንዳስነሳን በሰማያዊ ስፍራ እንዴት እንዳስቀመጠን ከተናገረ በኋላ እኛ ፍጥረቱነን ነው የሚለው እንመላለስበት ዘንድ እግዚአብሔር አስቀድሞ በክርስቶስ ያሰበልንን ያየልንን ያንን በጎ ነገር ለማድረግ በክርስቶስ ኢየሱስ ተፈጥረናል ነው የሚለው የዚህ ፍጥረት የዚህ ማንነት በኩር የመጀመሪያ ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ሆኗል ሰው በሆነበት ማንነቱ ሞቷል ሞትን ድል አድርጎ የተነሳው በዛው አካል ነው ሞትን ድል አድርጎ የተነሳው ጌታ ኢየሱስ ክርስቶስ አምላኬና አምላካችሁ አባቴና አባታችሁ ብሎ አባቱን ሲገልጥ ነበር ስለዚህ ለለበሰው ለተዋሃደው ገንዘብ ላደረገው ስጋ እግዚአብሔር ፈጣሪ ነው እግዚአብሔር አምላክ ነው በዚህ ማንነቱ የትንሣያችን በኩር የሆነው ኢየሱስ ክርስቶስ ተነስቶ በአብቀኝ ነው ያለው ጉዳዩ ከትንሣኤ ጋር ይገናኛል የክርስቶስን ጽድቅ ካረጋገጠው የእግዚአብሔር ዳኝነት ጋር ይገናኛል በመንፈስ ቅዱስ ኢየሱስ ክርስቶስን ከመቃብር ያስነሳው የእግዚአብሔር አሰራር ጋር ይገናኛል ኢየሱስ ክርስቶስን ከሙታን አስነስቶታል በኩር ነው ጌታ የትንሣያችን በቀኙ ደግሞ አስቀምጦታል የዚህ ማንነት የመጀመሪያ ነው በክርስቶስ የተገኘው ከፍታ ሁሉ ስልጣን ሁሉ ክብር ሁሉ የመጀመሪያውን ስፍራ ያገኘ በትንሣኤው ይህንን እውነት ያረጋገጠው ጌታ ኢየሱስ ክርስቶስ ከትንሣኤ ጋር በተያያዘ ማንነቱ የአዲሱ ተፈጥሮ የዚህ ማንነት በኩር ሆኖ የመጀመሪያ ሆኖ እንደተገለጠ እናያለን እርሱም የአካሉ ማለት ይላል የሁሉ ሁሉ መሄድ ያስፈለገኝ ስለ ህያዋን ድንጋዮች በእርሱ ተጋጥመን መንፈሳዊ ቤት ለመሆን ስለመሰራት በእግዚአብሔር ወደ ተመረጠ በሰው ግን ወደ ተጣለው የማእዘር ራስ ድንጋይ ወደ ሆነው ወደ ኢየሱስ ክርስቶስ ስለ መምጣት የተጠቀሱ ጥቅሶችን ሁሉ ማገናኘት ያስፈለገው ይሄ እውነት ያንን እንድናስተውል ስለሚጋብዝ ነው ደግሜ አሁንም አነበዋለሁ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው እርሱም በሁሉ ፊተኛ የሆን ዘንድ መጀመሪያ ከሙታን በኩር ነው ከሁሉ ፊተኛ ፊተኛ ነው በኩር ነው የሚለው ከሞት ጋራ ከትንሳኤ ጋራ ተያይዞ ኢየሱስ ክርስቶስ ከያዘው ስፍራ ጋር የሚገናኝ ነው ኦሪዘ ፍጥረት ጋር ሰማይ ምድር ከተፈጠረበት ጋር እግዚአብሔር በእያንዳንዱ ቀን ሲያደርግ ካደረገበት ጋር የተገናኘ አይደለም ከቤተ ክርስቲያን ጋር ይገናኛል ከዳነው ከጨለማው ስልጣን ካመለጠው ምህረት ካገኘው ማንነት ጋር ነው የሚገናኘው ከቤተ ክርስቲያን ጋር የተገናኘ ነው መልእክቱ ቋንቋው ጠቅላላ ኢየሱስ ክርስቶስ ከሙታን በመነሳቱ እግዚአብሔር ለቤተ ክርስቲያን ካደረገው ነገር ጋር የሚገናኝ ነው ስለዚህ አካሉ የተባለች ማለትም ይላል ራሱ ነው የሚተረጉመው የቤተ ክርስቲያን ራስ ነው የክርስቶስ አካል ቤተ ክርስቲያን ናት የቤተ ክርስቲያን ራስ ነው ክርስቶስ እርሱ ይሄን ስፍራ የያዘበት ምክንያት አግባብ ምንድን ነው መጀመሪያ የሆን ዘንድ በኩር ነው እሱ ተነስቷል እሱ ባይነሳ ኖሮ በእውነት ስብከታችንም ከንቱ ነው ትምህርታችንም ከንቱ ነው ስለ እግዚአብሔር ስለ ትንሣኤ የምንናገረው ነገር ሁሉ ባዶ ይሆን ነበር ሐዋርያው በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ እንደተናገረው ክርስቶስ ካልተነሳማ ስብከታችን ከንቱ ሆኗል እምነታችንም ከንቱ ሆኗል ኢየሱስ ተነሳ በማለት በመናገራችን ሐሰተኛ የክርስቶስ ምስክሮች ሆነናል እንዳለው ባይነሳ ኖሮ ይሄ ነበር ይሄ ሁሉ ነገር አይኖርም ነበር አሁን ግን ኖሯል ቤተ ክርስቲያን ኖራለች በደሞ የተዋጁ ቅዱሳን እብረት የሃያዋን አለቶች እብረት በመንፈስ አብረው የሚሰሩ ቅዱሳን አንድነት ቤተ ክርስቲያን ናት የዚች ቤተ ራስ ደግሞ ራሱ ክርስቶስ ነው የዚች ቤተ ራስ የሆነው ኢየሱስ ክርስቶስ ራስ የሆነበት በኩር የሆነበት አግባብ ነው በመጀመሪያ ከሙታን ተነስቷል እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል በክርስቶስ በኩል ነው ይህንን ያደረገው ሰማይና ምድር የታረቀው እግዚአብሔርና ሰው የታረቀው የእግዚአብሔር የሆነው ማንነት እንዲህ የተጋጠመው እና አንድ የሆነው በጌታ በኢየሱስ ክርስቶስ የመስቀል ላይ ስራ ነው ሞቱ ትንሣኤውን ይቀድማል ብኩርናው ደግሞ ሞቱን ይከተላል ኢየሱስ ስለ ኃጢአታችን ተሰቀለ በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ አፈረሰ እዚሁ ኤፌሶን ምዕራፍ 2 ቁጥር 11 ላይ ተጽፎ እንደምናየው ርቀው የነበረውና ቀርቦ ያለውን አብሮ አንድ አደረገ አስታረቀ በደሙ ሰላምን አደረገ ከዛ በኋላ ከሰማይ ጋር አግባባን ከአብ ጋር አስታረቀን ጌታ ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን እና የማይታይ አምላክ ምሳሌ ነው አምሳያ የሌለውን የገለጠ ነው ወደር የሌለውን የገለጠ ነው ቅዱስ ነው የኛ ጌታ ይሄ ቅዱስ የሆነው የትንሣያችን በኩር የአዲሱ ተፈጥሮ በኩር ነው የበላይ ነው የመጀመሪያ ነው የተመረጠና የተከበረ ነው የቤተ ክርስቲያን ራስ ነው በዚህ ማንነት በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔርን በሰው ልጆች መካከል በትክክለኛ መልኩ መግለጥ የቻለ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ ነው ጌታ ኢየሱስ ክርስቶስ የእርሱን ህልውና የእርሱን ማንነት በተመለከተ ስለ እርሱ መዝሙረኛው ዳዊት በመንፈስ ቅዱስ ሆኖ ከዘመራቸው ዝማሬዎች በመዝሙር 19 በቅንፍ 110 ቁጥር 3 ላይ የመዝሙሩን ክፍል እናንተ ማንበብ ትችላላችሁ ቀጥታ በዕብራውያን መልእክት ላይ የተጠቀሰው ስለ ክርስቶስ ሊቀ ካህንነት የተነገረው ሀሳብ ባለበት የመዝሙር ክፍል ቀጥታ ክርስቶስን በሚያመለክተው የመዝሙር ክፍል ቁጥር ሶስት ላይ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይለዋል ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ነው የሚለው የትኛውም የተፈጠረ ፍጥረት ደግሞ የመላእክት አለቃ የነበረው የአጥቢያ ኮከብ በሚል ስያሜ የተጠራው የወደቀው መልአክ ትልቅ የነበረው መልአክ ከመፈጠሩ ከምንም ነገር አስቀድሞ እግዚአብሔር ኢየሱስን ከሆድ እንደወለደው ከማንነቱ እንደወለደው ይነግረናል ከእግዚአብሔር የተወለደ ነው ኢየሱስ የአጥቢያ ኮከብ ከመፈጠሩ በፊት ሰማይ ምድር ከመፈጠሩ በፊት መናፍስት የሆኑ መላእክት ከመበጀታቸው በፊት ከእግዚአብሔር የተወለደ መሆኑን ይሄ ቃል ያሳያል ይሄ ከአጥቢያ ኮከብ አስቀድሞ ከሆድ የተወለደው ከእግዚአብሔር ማንነት የተወለደው ኢየሱስ ማንነቱን በተመለከተ ጅማሬውን በተመለከተ መጀመሪያ የሌለው አምላክ እንደሆነ መነሻው ወይም ደግሞ ሌላ ቃል ስለሌለኝ ነው የተገኘበት መገኛው እርሱ እንደሆነ ማስተዋል ያስፈልጋል ከእውነተኛ አምላክ የተገኘ የተገኘ ከብርሃን የተገኘ ከአምላክ የተገኘ አምላክ ከብርሃን የተገኘ ብርሃን ሲል መገኛው መመንጫው መነሻው ራሱ አብ የሆነ ከአብ የተወለደ ወልድ ከአብ የተገኘ ልጅ ነው ኢየሱስ ጊዜን በተመለከተ እንድናስብ ለቅጽበትም ቢሆን የተለያዩበት ጊዜ የተቀዳደሙበት ጊዜ እንዳለ እንድናስብ ቋንቋው ይጋብዝ ይሆናል የሰው ቋንቋ ስለሆነ በሰው ልሳን በሰው ቋንቋ ስለሆነ ምንናገረው ግን አንድ ነገር መስተዋል አለበት ይሄ ሁሉ የሆነው ፍጥረት የሚባለው ነገር ከመፈጠሩ በፊት ነው ከጊዜ ጋር ተያይዞ ከጊዜ ጋር ተያይዞ ከቀን አቆጣጠር ጋር ተያይዞ ከሰዓት ጋር ተያይዞ ያለው ነገር ሁሉ ያለው ሰማይ ምድር ከተፈጠረበት ጨለማና ብርሃን ከተለየበት አንደኛ ቀን ሁለተኛ ቀን ሶስተኛ ቀን እየተባለ ዘፍጥረት ምዕራፍ አንድ ላይ እግዚአብሔር ፍጥረትን ሃብሎ ብሎ ከጀመረበት ከዛ ሁኔታ ጋር ነው የሚገናኘው በዚሁ በደንብ መስተዋል ያለበት እግዚአብሔር በመጀመሪያ የፈጠረው ሰማይና ምድርን ነው አንዳንዶች ክርስቶስን ፈጥሮ በክርስቶስ ሰማይና ምድርን ፈጠረ ይላሉ አይል መጽሐፍ ቅዱስ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው ይሄ እግዚአብሔር ፍጥረት ነው እግዚአብሔር ሰማይና ምድርን ፈጥሯል ይሄ ሰማይ ምድር ምናየው የማይታየው ይሄ የተፈጠረው በተፈጠረበት ጊዜና ወቅት ነው ጊዜ የጀመረው ለምሳሌ በዚሁ ምዕራፍ ዘፍጥረት ምዕራፍ አንድ ቁጥር 14 ላይ እግዚአብሔርም አለ ይላል ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፍር ይሆኑ ለምልክቶች ለዘመኖች ለዕለታት ለአመታት ይሁኑ በምድር ላይ ያበሩ ዘንድ በሰማይ ጠፍር ብርሃናት ይሁኑ እንዲሁም ሆነ የጊዜ ልኬት ራሱ የሚጀምረው ከዚህ ነው እግዚአብሔር የቀን መቁጠሪያ አድርጓቸዋል ጊዜን መለያ አድርጓቸዋል በሰማይና በምድር ያሉ ብርሃን የሚሰጡ ፍጥረታት እንዲያበሩ ብቻም ሳይሆን የጊዜ መለኪያ የጊዜ መቁጠሪያ የዘመን ማስያም እንዲሆኑ ጭምር እግዚአብሔር አድርጓል። ይሄ ባልነበረበት ከዚህ ሁሉ አስቀድሞ ኢየሱስ ከአብ ተወልዷል ከሆድ ወለድኩህ ከአጥቢያ ኮከብ አስቀድሞ ጊዜ በሌለበት ስለ ጊዜ ሰዓት በሌለበት ስለ ሰዓት አናወራም ዘመን በማይቆጠርበት ስለ ዘመን አናወራም መለኪያ መቁጠሪያም የለውም ዘመን ከመቆጠሩ በፊት በነበረው ማንነት ነው ስለዚህ ስለ ጊዜ አውርተን ይህን ያህል ጊዜ ተቀዳደሙ ይህን ያህል ጊዜ ተበላለጡ ማለት አንችልም የምንችለው ነገር የእግዚአብሔር ቃል ባበራው መጠን ከእግዚአብሔር ተወልዷል ኢየሱስ የክርስቶስ የእግዚአብሔር ልጅነት የሚጀምረው ቤተልሔም ዋሻ አይደለም ከቅድስት ድንግል ማርያም ከተወለደበት ቅጽበት አይደለም ከአጥቢያ ኮከብ አስቀድሞ ከፍጥረት አስቀድሞ እግዚአብሔር ኢየሱስን ወልዶታል ከራሱ ማንነት ተወልደዋል ያለ እናት ተወልደዋል ወለድኩ ይለዋል ስለዚህ ጊዜ በሌለበት ስለ ጊዜ ስለማናወራ ከአብ መገኘቱን ከብርሃን የተገኘ ብርሃን መሆኑን ከእውነተኛ አምላክ የተወለደ አምላክ መሆኑን በዚህ መጠን እንናገራለን ከዚያ ውጭ ግን ጊዜን በተመለከተ ምንም ማለት አንችልም ምክንያቱም ጊዜ ራሱ ስላልነበረ ለምሳሌ ይህንን የምትሰሙ ሁላችሁ የተወለዳችሁበትን ቀን ወይም ደግሞ አመት የምታስታውሱ የልደት ቀናችሁን እስኪ የተወለዳችሁበት ቀን ከወላጆቻችሁ በመወለድ በምድር ላይ የተገለጣችሁበት የመጀመሪያ ምዕራፍ ነው ማናችሁም በተወለዳችሁበት ቀን አልተፈጠራችሁም ለምሳሌ እኔ ይህንን መልእክት የማስተላልፈው ሰው ከእናት ከአባቴ ተወልጄ ከእነርሱ በተካፈልኩት ማንነት በዚህ ምድር ላይ መኖር የጀመርኩበት እና ዘመን ጊዜ አለ የኔ ማንነት ግን መጀመሪያው አደለም። እንደ ባዮሎጂው ከእናትና ከአባት በተካፈልኩት ክሮሞዞም በዚህ ምድር ላይ በእናቴ ማህፀን ተጸንሼ ከዛ ተወልጄ የኖርኩበት ያ እኔ የተገለጥኩበት ማንነት የተወለድኩበት ነው እኔ እንድገኝ በእናቴ ማህፀን የተዋሃደው የተዋደደው ማንነት ግን የሚጀምረው እዛ አይደለም ምክንያቱም ከእናቴ ከአባቴ የተካፈልኩትን የተካፈልኩት እነርሱም ተካፍለው በተወለዱበት በዚያ ሁኔታ ነው ይሄ ደግሞ ዘር ነው ዘሩ አለ ያለበት መልክና ሁኔታ ነው ለየት የሚለው በወላጆቼ ወገብ ውስጥ ማንነት ውስጥ የነበርኩበት ጊዜ ነበር ደግሞ የተወለድኩበትና በዚህ ምድር ላይ እየታየው የተዳሰስኩ ይው የምኖርበት ሁኔታ አለ ይሄ ቀንና ይሄ ጊዜ የእኔ መነሻ አይደለም የተወለድኩበት ነው በዚህ ምድር ላይ መኖር የጀመርኩበት ነው የተጸነስኩበትም ሆነ የተወለድኩበት እናንተም እንደዚሁ ግን እኔ የተፈጠርኩት በተወለድኩበት ቀን ሳይሆን አዳም በተፈጠረበት እለት ነው ይህንን የምታምኑ ይመስለኛል የምናምን ይመስለኛል አብዛኞቻችን ምክንያቱም እግዚአብሔር አዳምን ከምድር አፈራ በጅቶታል ሔዋንን ከእርሱ ጎን ወስዶ ፈጥሯታል አዳምና ሔዋን ተፈጥረዋል እነሱ ሲፈጠሩ ነው የእኛ ጅማሬ እኔ የተፈጠርኩት እነሱ ሲፈጠሩ ነው እናንተ የተፈጠራችሁት እና ሔዋን ሲፈጠሩ ነው እነዚህ ሁለት ሰዎች ከምድር አፈር ተበጅተው የህይወት ስትንፋስን ተካፍለው ህልዋን ሲሆኑ ህያዋን ሲሆኑ እኛም አንድ ላይ ህልው ሆነናል ህያው ሆነናል ህልውናችንን አግኝተናል ሲፈጠሩ በፍጥረት ታሪክ እንኳ እንደው ጠቅለል ባለ ሁኔታ በመጽሐፍ ቅዱስ ስሌት እንኳ እኛ ከተፈጠር እኔ ከተፈጠር ከሰባት ሺህ ዓመት አልፎኛል እኔ ከተፈጠረው ብሉይና ሀዲስ ኪዳንን ደምረን በምናገኘው የፍጥረት ታሪክ የሚሰላ ዘመን አለ በዛ ዘመን አቆጣጠር በሺህ የሚቆጠሩ አመታት ሆኖናል ከተፈጠርን የተፈጠርንበት ጊዜ አዳም የተፈጠረበት ነው የተወለድንበት ጊዜ ሁላችንም የተወለድንባቸው የየግል የልደት ቀናችን ነው የተጸነስንበት ጊዜ የየግል የፅንሰት ጊዜያችን ነው እኛ በተጸነስንበት ጊዜ አልተፈጠርንም እኛ በተጸነስንበት ጊዜ አልተፈጠርንም ይህንን በመዝሙር 19 ወይም 110 ላይ ወዳለው ቃል ስናመጣው ኢየሱስ ከእግዚአብሔር ተወልዷል መቼ ስለ ጊዜ አናወራም ግን አንድ መግለጫ ተቀምጦለታል ከአጥቢያ ኮከብ አስቀድሞ ከአጥቢያ ኮከብ አስቀድሞ ኢየሱስ ከአብ ተወለደ እንጂ ኢየሱስ አልተፈጠረም ኢየሱስ ተወለደ ማለት በዚያ ጊዜ የተወለደበትን ጊዜ በተመለከተ ከአጥቢያ ኮከብ አስቀድሞ ነው የተፈጠረበት የሚል ሰዋዊ ቋንቋ የምንጠቀም ከሆነ ደግሞ እና ከፍጥረት ጋር የምናገናኘው ከሆነ ኢየሱስ ክርስቶስ ህልውና መቼ ነው የሚጀምረው አብ ህልውናው በጀመረበት የአብ ህልውናው የሚጀምረው መቼ ነው ጅማሬ የለው መጀመሪያ የለው መጀመሪያ የሌለው የሁሉ ነገር ጀማሪ አስገኝ የሌለው የሁሉ ነገር አስገኝ እግዚአብሔር አብ በኖረበት ቋንቋ ሌላ ስለሌለኝ ነው ይቅርታ የምጠቀመው በህልውናው ሁኔታና ዘመን ሁሉ ኢየሱስ በአብ ዘንድ የነበረ ነው ከአጥቢያ ኮከብ አስቀድሞ ከእግዚአብሔር ተወልዷል የተወለደበት ቀን ነው የተገለጠው ጊዜ ነው የተገለጠው ከአጥቢያ ኮከብ አስቀድሞ ይሄ ቀን የፍጥረት ቀን አይደለም ኢየሱስ አልተፈጠረም ምክንያቱም ባልተፈጠረው አምላክ ማንነት ውስጥ በእርሱ ዘንድ የኖረ ስለሆነ ቀዳማዊ ልደቱን በተመለከተ በተገለጠው መጠን በተጻፈው መጠን ስናብራራና ስንረዳ ይሄ ነው እውነታው ኢየሱስ ጅማር የለውም ምክንያቱም የሌለው እግዚአብሔር ነው አባቱ የአብ ልጅ ነው በመለኮቱ ተገኝቷል ከአብ ከአብ የተገኘበት መገኘት ከአብ የተወለደበት ልደት ነው ከብርሃን የተገኘ ብርሃን ነው ከብርሃን የተገኘበት ብርሃንነት ከእግዚአብሔር የተወለደበት ልደት ነው ከዛ ውጭ ግን የጌታችን የኢየሱስ ክርስቶስ ሀለወት ወይም ህልውና ጅማሬ የሌለው የሁሉ ጀማሪ የሆነ አምላክ ነው እግዚአብሔር ደግሞ ፍጡር ስለ አይደለም እግዚአብሔር ደግሞ የዘላለም አምላክ ስለሆነ እግዚአብሔር ደግሞ ዘመን ስለማይቆጠርለት እግዚአብሔር ደግሞ ዘመን ስለማይሰላለት ዘመን የማይቆጠርለት የማይሰላለት አምላክ በኖረበት ሁኔታና ዘመን ሙሉ ያልኖረበት ሁኔታና ዘመን ስለሌለ በአብዘንድ ኖሯል ጌታ ሲወለድ ግን ቀዳማይ ልደት ተብሎ ተጠርቷል መቼ ዘመን የለውም ግን ከአጥቢያ ኮከብ አስቀድመው ብርሃንና ጨለማ በሌለበት እግዚአብሔር ብርሃን ሆኖ በሚኖርበት በዛ ማንነት በእግዚአብሔር ማንነት ውስጥ ጨለማ የለም ሌትና ቀን የሚለዩ እነዚህ ብርሃናት ታላላቅና ታናናሽ ብርሃናት ጨረቃ ፀሐይ ከዋክብት ብርሃን የሚያመነጨውና የተቀበለውን የሚያንጸባርቀው ፍጥረት ከመኖሩ በፊት የነበረ ብርሃን ነው ክብርና መስጋና ለስሙ ይሁን እንግዲህ መገኛው ጅማሬ የሌለው የዘላ አለም አምላክ እግዚአብሔር ነው ከእርሱ እንደተወለደ ከህይወት የተገኘ ህይወት ከብርሃን የተገኘ ብርሃን እንደሆነ እናምናለን የእግዚአብሔር ና ሰላም ይብዛላችሁ የዚሁ ክፍል የሶስተኛው አንቀጽ ማለት ነው ቀጣይ መልእክት የሆነውን በሚቀጥለው መርሃ ግብራችን እንመለከታለን ሰላም ሆኑ የክርስቶስ ና ሰላም ይብዛላችሁ ስባት እግዚአብሄር